በቮካል ድምጻቸውን ሞረድ ሞረድ አድርገው ባለባበስ ደምቀው የትወና ብቃታቸው ሊያሳዩ ወግሾ የትወና ክህሎት ውድድር አሁን ጀመረ። ተወዳዳሪዎቹ ዝግጅታቸውን አጠናቀዋል። ዳኞችም እየጠበቋቸው ነው። እናንተ ተመልካቾች ደግሞ ወግሾ የትወና ክህሎት ውድድርን እንድትከታተሉ እንጋብዛለን። ወደ ውድድሩ እናምራ። አብራችሁን ቆዩ። አባቴስ ወንድ ወለድኩ ይበል ወለድኩ ይበል ይልቅ በቃ በምላሱ የሚያመረቃ ወንዮ ባረቅ የሚነቃ ልቡ በባልት የሚደቃ በሴራ በነገር አሽሙር በታክት በእንትሪጋዙር ሳሮት ሳሽከረክር ሳዞር በብልጠት በአንደበት ንቃት በመስሉ አስመስሎ መኖር ሰይጣን በነገር መብለጥለጥ ጋለሞቷን በመላስ ጦር ሁሉን ረትቼ አሸንፌ በምጸት ወግ በጌጥ በአሞር ሲነጋ እንደ አመድ አፋሽገል ሲመሽ እንደ ሽንቁር በርሚል ያግቦጥስ በማንቃረሩ ተሞልቶ በመተርተሩ ነፋስ ጠብቶ አየር ታልቦ የነገር ረሃብ ተርቦ ጉድ በማናፈስ ተስቦ ከዚ ቀርቶ እዚያ ዘንቦ ውሃ እንደማይቋጥር ገንቦ ላባቴ ተወልጄለት ጥምጥል የልብ ኩራት ግስላው የወኔው ሰዓት ይመካንጂ ይንቀባረር ይሞካሽንጂ ይገደር የዘር ወጉን ዳይደፈር ደርሽለት እሱን መሰል በተከለው የሚተከል አባቴስ ወንድ ወለድኩ ይበል መሰል ወራሽ ተካው ይበል የዘር ቅርሱን የሚያስፋፋ ድል የሚመታ ሰተቴ በነገር ባሽሙል ልፈፋ በአግቦ እንደ ቅኔ ዘረፋ በሽሙጥ በአፍ ዘለፋ ይበል እንጂ እኔም ወንድ ወለድኩ በአፍ የሚበልጠኝ አደረኩ በነገር የሚጥል ፈጠርኩ የአባት ልጅ ያዘው ቅምጥል የደም ትክል የወኔው ሽል ፈጠርኩ ይበል ቀበዝባዛ እንደ አዙሪት የሚፈትል በምላስ ቀስታ ነጣጥሮ ቂም በልቦና የሚተክል ደም በደም የሚያስተጣጥብ ወገን ከወገን የሚያክል እንደ ስራ ስር ደብተራ ላንቀው መርዝም ያልቀላቀል አ ውጋቱ ዘርም ያጣጥል እንደ ጦስም ይደበልል እንደ ዛር ውላጅ አሽሮ ያጥንት ስባሪ አቅሮ አንደበቱ እንደስ ፈንጥር ሾሎ ባስተናግር ቅጠል አፈጊን ጥያብሽ ወጡት ልጅ ጥላ ወጊ ቀትረ ፍልፍል አለሳልሶ እንደ ወላፈን አሸልቦ ሲንበለበል በከንፈር ፈግታ ከንፎ በአፍ ጥላ ወክቶ የሚገል ደም መራዥ ያፋፍ ላይ ጥድ መስክ መሳያሽ ሙርደለል የወሬ ማንፈሻ ጋሻ ደርሽለት እሱን መሰል በተከለው የሚተከል አባቴስ ወንድ ወለድኩ ይበል አባቴስ ወንድ ወለድኩ ይበል ወለድኩ ይበል ይልቅ በቃ በምላሱ የሚያመረቃ ወንዮ ባረቀ የሚነቃ ልቡ በባልት የሚደቃ በሴራ በነገር አሽሙር በታክት ባንግሪት አዙር ሳሮት ሳሽከረክር ሳዙር
በብልጠት ባንደበት ንቃት በመስሎ አስመስሎ መኖር ሴቷን በነገር መብለጥለጥ ጋለሞታን በመላስ ጦር ሁሉን ረትቼ አሸንፌ በመጻቱ በጌጥ በአሞር ሲነጋ እንደ አመድ አፋሽ ገል ሲመሽ እንደ ሽንቁር በርሜል ያግቦጥስ በማንቀራሩ ወሬ በማንሸራሸሩ ታሞልቶ በመተርተሩ ነፍስ ጠብቶ አየር ታልቦ የነገር ራብ ተርቦ ከዚህ ቀጥቶ ዚያዘምቦ ውሃን ደማያቋርጥ ገንቦ ለአባቴ ስተውልጄለታለሁ ቅምጥል ያልቡ ኩራ ግስላው የውኔው ሳት ይመካ እንጂ ይቀባረር ይሞካሽ እንጂ ይገደር የዘሮጉ እንዳይደፈር ደርሽለት እሱ መሰል ሴቷን በነገር ነፍሰሰብ ጋለሞታን በብላስቶር ሁሉ ንረትቼ አሸንፌ በምጸጸት በጌጥ በአምሮ ሲነጋ እንደ አመድ አፋሽ ገል ሲመሽ እንደ ሽንቁር በርሜል የአግቦቲስ በማንቀረሩ ወሬ በማንሸራሸሩ ተሞልቶ በመተርተሩ ንፋስ ደግሞ አየር ታልቦ በነገር ረሃብ ተርቦ ጉር በማናፈስ ተስቦ እዚህ ቀርቶ እዚያ ዘንቦ ውሃ እንደማይቋጥር ገንቦ ለአባቴ ተወልጄለት ቅምጥል የልቡ ኩራት ግስላ የወኔው ሳት ይመካ እንጂ ይቀባረር ይሞካሽ እንጂ ይገደር የዘሮጉ እንዳይደፈር ደርሽለት እሱን መሰል በተከለው የምትተከል አባቴስ ወንጀለርክ ይበል ነፋስ ጠብቶ አየር ታልቦ የነገር ረሃብ ተርቦ ጉድ በማናፈስ ተስቦ ከዚህ ቀርቶ እዚያ ዘንቦ ውሃ እንደማይቋጥር ገንቦ ለአባቴ ተወልጄለት ቅምጥል የልቡ ኩራት ግሰላ የወኔው ሳት ይመካ እንጂ ይቀባረር ይሞካሽ እንጂ ይገደር የዘር ወጉ እንዳይደፈር ደርሽለት እሱን መሰል በተከለው የሚተከል አባቴስ ወንድ ወለድክ ይበል መሰል ወራጅ ተከው ይበል የዘር ቅርሱን የሚያስፋፋ ድል የሚመታ ሰተቴ ባሽሙር በነገር ልፈፋ ባግቦ እንደቀኔ ዘረፋ በሹምጥ ባፍ ዘለፋ ይበል እንጂ እኔም ወንድ ወለድኩ ባፍ የሚበልጠኝ አደረስኩ በነገር የሚጥል ፈጠርኩ ያዘው ቅምጥል የደሙ ትግል የሆነሽል ፈጠርክ ይበል ቀበዝባዛ እንዳዙሪት የሚፈትል በምላስ ቀስት አነጣጥረው ግን በልቦና የሚተክል ደም በደም የሚያስተጣጥብ ወገን ከወገን የሚያክል እንደ ስራ ስር ደብተራ ለንቀው መርዝ የሚያቀላቅል ውጋቱ ዘር የሚያጣጥል እንደ ጦስ የሚድበለበር እንደ ዛር ውላጅ አሽሮ የአጥንት ስባሪ አቅሮ አንደበቱ እንደ ወስፈንጥር ሽሎ ባስተናግር ቅጠል አፈጊ እንዲያብሾጡት ልጅ ጥላ ወጊ ቀትረ ፍልፍል አለሳልሶ እንደወላፈን አሸልቦ ሲንበለበል በከንፈር ፈገግታ ከንፎ በአፍ ጥላ ወቅቶ የሚገል ደም መራዥ ልጅ የአፋፍ ላይ ድጥ መስክ መሳይ ያሽሙር ደለል የወሬ ማናፈሻ ጋሻ ደርሽለት እሱን መሰል በተከለው የሚተከል አባቴስ ወንድ ወለድክ ይበል ሲነጋ እንደ አመድ አፋሽ ገል ሲመሽ እንደ ሽንቁር በርሜል ያግቦጥስ በማንቀራሩ ወሬ በማንሸራሸሩ ተሞልቶ በመተርተሩ ንፋስ ጠብቶ አየር ታልቦ የነገር ረሃብ ተርቦ ጉድ በማናፈስ ተስቦ ከዚህ ቀርቶ እዚህ ዘንቦ ወንድም አይቋጥር ገንቦ ለአባቴ ተወልጄለት ቅምጥል የልቡ ኩራት ግስላ የሆነው ሳት ይመካ እንጂ ይቀባረር ይሞካሽ እንጂ ይገደር የዘር ወጉ እንዳይደፈር ደርሽለት እሱን መሰል በተከለው የሚተከል አባቴስ ወንድ ወለድኩ ይበል መሰል ወራሽ ተካው ይበል የዘር ቅርሱን የሚያስፋፋ ድል የሚመታ ሰተቴ በነገር ባሽሙር ልፈፋ ባግቦ እንደ ቀኔ ዘረፋ በሽሙጥ ባፍ ዘለፋ ይበል እንጂ እኔም ወንድ ወለድኩ ባፍ የሚበልጠኝ አደረስኩ በነገር የሚጥል ፈጠርኩ የአባት ልጅ ያዘው ቅምጥል የደሙ ትክል የወኔው ሽል ፈጠርኩ ይበል ቀበዝባዛ እንዳዙሪት የሚፈትል በምላስ ቀስት አነጣጥሮ ቂም በልቦናው የሚተክል ደም በደም የሚያስተጣጥብ ወገን ከወገን የሚያክል እንደ ስራ ስር ደብተራ ላንቀው መርዝ የሚቀላቅል ውጋቱ ዘር የሚያጣጥል እንደ ጦስ የሚደበልል እንደ ዛር ውላጅ አሽሮ የአጥንት ስባሪ አቅሮ
አንደበቱ እንደወስፈን ጥርሾ ነው ባስተናገር ቀጠል ፋፈግንት አብሾ ጡት ልጅ ጥላጊ ቀጥረ ፍልፈል ሁላችንም ጥሩ ሰርተናል በያስባል እና አንብቦ መረዳት በራሱ በጣም በጣም ከባድ ነው አንብቦታል ተረድተውታል በጣም ከባድ ነው አንቺ አንደኛዋ ልጅ ቅድም የተባባላችሁ ልጅ ማከለኛው ብቻ አርቲክሌሽንም ችግር አለባት መሃል ያለችው ልጅ አርቲክሌሽንም ችግር አለባት እንዱ ምንም ለመረዳትም የሞከረቻ አይደለችም አልሞከረችም እንትን ያለች ነው ያሰበች ቃሉን ማውጣት አይነት ነገር ብቻ ነው ዝግጅቷ ምናምን ብዙ ከጥናቷ ውጪ ብዙ እንትን አላሰበችም የመጀመሪያና የሁለቱ በደም ስለዚህ የመጀመሪያና ከመጨረሻ አንድ እነሱም በደም ግለጻቸው እና የመጨረሻውን ምን ብታፍ ጥሩ ነው አዎ ተጣባባችን ነው አይደል አይ ተላፍ ማልፊ መስለኝ እሺ እንዴት ናችሁ እናንተ ጎበዝ ልጆች ጥሩ ነው የሰራችሁት ነገር ፎርሙላ ያለው እድሜያችሁን ሳይ ከ12 እስከ 15 ባለው እድሜ ውስጥ ናችሁ በሙሉ ያላችሁት እና በዚህ እድሜያችሁ ይሄንን አንደርስታንድ አድርጎ አጥንቶ ተዘጋጅቶ የሎሬት ጸጋዬን ከግጥሙ ውስጥ ያንን ምንድነው ያለ ያለው የሚለውን ነገር ፈልጎ አግኝቶ ማለቱ በጣም ጥሩ ነገር ነው ጥሩ ነገር ነው እና የሰራችሁት ነገር አሪፍ ነው ግን ደግሞ ያ ውድድር ነው አይደለ ወደሚቀጥለው ዙር የተወሰነ ሰው ነው የሚያልፈው እንጂ አሪፍ አይደላችሁም የሚል ነገር እንደሌለው ወቁ ሁላችሁ እሺ በዚህ መሰረት ከአምስታችሁ አሁን መድረክ ላይ ካላችሁት አምስታችሁ የተወሰናችሁት ወደሚቀጥለው ዙር ታልፋላችሁ የተወሰናችሁት ደግሞ የሚቀጥለው አመት ደግሞ ትሞክራላችሁ ትምርታችሁ ጋር አንድ ላይ ጎን ለጎን የሚነበቡ ነገሮችን ማንበብ በዘጋጀት እሺ እንጂ በምንም ተአምር አላለፍንም ብላችሁ እንዳታቆሙ ትምርት ቤታችሁ አካባቢ ይሄን ነገር ቀጥሉ እኛም በሚያስፈልገው ነገር በሚንችለው አቅም ሁሉ እናግዛችኋለን ወደ ውጤት 3 ሰው ይወድቃል 2 ሰው ያልፋል 3 ሰው ወደሚቀጥለው ዙር አያልፍም 2 ሰው ያልፋል ስለዚህ ሁለቱ የሚያልፉት እነማን ናቸው? ሁለት ሶስቱ የማያልፉት እነማን ናቸው የሚለውን ከዚህ ቀጥዬ አስተዋውቃችኋለሁ። ጽዮን እና ሮሃማ ከሁለታችሁ አንዳችሁ አላለፋችሁ አንዳችሁ ግን አልፋችኋል ሲዮን ጥሩ ውድድር ነበር ያደረግሽው የተቻለሽን ሞክረሻል ወደሚቀጥለው ዙር አልፈሻል ሮሃማ ማጥናትሽ ጥሩ ነው ግን የሌሎቹን የዝግጅት መጠናየስ እንዴት እንደተዘጋጁ ትንሽ የዝግጅት ጉድለት ነበረው ስለዚህ አንቺ ወደሚቀጥለው ዙር አላለፍሽም ግን እንዳልኩሽ መበርታት አለብሽ እሺ የሚቀጥለው ደግሞ የተሻለ ነገር ይዘሽ እንደምትመጪ እርግጠኛ ነኝ እሺ ቤተልሔም ወደ ነጸለው ተይጅልኝ ሶስታቸው አንድ ላይ ቆሙ ስለዚህ ከዚህ ውስጥ ስንት ሰው ያልፋል ማለት ነው አንድ ሰው ነው እንጂ ያለው ሁለት ሰው ያልፋል አይደል እንዴ ያልኩት ሁለት ሰው ያልፋል ሶስት ሰው አልፍም ነው ስለዚህ አንድ ሰው ነው የሚያልፈው ማለት ነው በዚህ ዙር ከዚህ ግሩፕ ወደሚቀጥለው ዙር ያለፈችው ሶስታችሁም ናችሁ ሶስታችሁም ወደሚቀጥለው ዙር አልፋችኋል በተለይ ቤተልሔምና ጸሎተ
ዝግጅታችሁ በጣም ጥሩ ነበር። ለመረዳት የሞከራችሁበት ነገር በጣም ጥሩ ነበር። ከእድሜያችሁ ኤክስፔክት ከሚደረገው ከሚጠበቀው በላይ በጣም ጥሩ አርጋችሁ ነው የሰራችሁት። ለእናንተ እናጨበጭባለን። ረዴትም እንደዛው ጥሩ ነው የሰራሹ። በተለየ መንገድ ለመተርጎም የሞከርሽበት መንገድ በጣም የሚገርም ነው። አንቺም ጥሩ ነው የሰራሹ። ግን የዛሬው ውድድር ሁለታችሁ በጣም በጥሩ ነው ታሳልፋችኋል። እንኳን ደስ አላችሁ። ስለዚህ እንገናኛለን ማለት ነው። እሺ መልካም ጊዜ መልካም እድል። ከዚህ በኋላም በርትቼ ሰርቼ ደግሞ ቤተሰቦቼን አስደስታለሁ። ከዚህ በለጠ ነው ማደርጋችሁ። በቃ ፈጣሪ ብቻ ብርታቱን ይስጠኝ። በቃ በጣም ነው ግን ደስ ያለኝ። እናንተን ለመፈለግ ስንት መከራ ይቻለው መሰለ አባዬ። አሁን ራሱ ሳውራ ያንቀጠቅጠኛል። ግን እንርሳው። ዋናው የመጣውበት ጉዳይ ስለነዛ ያልታደልጆች ልነግር ነው። ልጆች ለዙፋን ምክንያት ሊፋጁል ነው። በመጀመሪያ በቤተሰባችን ላይ በደረሰው እርግማን ምክንያት ሰፈራችንን አናረክስም ብለው አልጋውን በክሪዮን ተሰው ነበር። ኋላ ላይ ግን እርኩስ መንፈስ አሳስታቸው በራሳቸው ክፋቶች እንጂ ዙፋኑ ይገባናል አሉ። ታናሽ ያቶ ከለለ ታላቅ የፓሊኒስን ከከተማ አስፋርና ዙፋኑን ያዘ። ፓሊኒስስ ደግሞ ወደ አርጎሳ ሄዶ እንደገባና በቴብዝና በወንድሙ ላይ ለመስመት ጦር ያደረጀ እንደሆነ ሲው እየተወራ ነው። ነገር ግን ወሬ ብቻ አይመስለኝም። አንዳሽ ማት ፊት ለፊት ይታየኛል። ላንተ ግን አባዬ ማልክቱ እንደሚራሩ ተስፋልኝ። አው አባዬ ተስፋ አድርጋለሁ። ምክንያቱም አማልክቱ አዲስ ትንቢት ተናግረዋል። ጆጭክ ለዙፋን ሲሉ ሊፋጁልን ነው። በመጀመሪያ በቤተሰባችን ላይ በደረሰው እርግማን ምክንያት ከተማችንን አናረክስም ብለው አልጋውን ለክሬዮን ትተው ነበር። ኋላ ላይ ግን እርኩስ መንፈስ አነሳስቷቸውን በራሳቸው ክፋት እንጃ ዙፋኑ ይገባናል አሉ። ታናሽዮ አቶ ከለለ ታላቂውን ፓሊኒስን ከከተማ አስባረረና ዙፋኑን ያዘ። ፓሊኒስስ ደግሞ ወደ አርጎሳ ሄዶ እንዳገባና በቴብስና በወንድሙ ላይ ለመዝመት ጦር ያደረጀ እንደሆነ እየተወራ ነው። ነገር ግን ወሬ ብቻ አይመስለኝም። አንዳች ማት ፊት ለፊት ይታየኛል። ዙፋኑ ይገባናል አሉ። ታላቅየው አቶ ከለላ ታላቅየውን ፖሊኒስን ከከተማ አስባረረና ዙፋኑን ያዘ። ፖሊኒስስ ደግሞ ወደ አርጎሳ በመሄድ በቴቪዥንና በወንድሙ ላይ ለመዝመት ጦር ያደረጀ እንደሆነ እየተወራ ነው። ነገር ግን ወሬ ብቻ አይመስለኝም። አንዳች ማት ፊት ለፊት ይታየኛል። ላንተ ግን አማልክቱ ምራሩሉ ይመስለኛል አባዬ። አማልክቱ አዲስ ትንቢት ተናግረዋል። ትንቢቱም የሚለው የቴቢስ ሰዎች ህይወታቸውን ታተርፍላቸው ዘንድ አንተን አጥብቀው የሚፈልጉበት ጊዜ ይመጣል። አዎ አባዬ። ምክንያቱም ጥፋትና ህልውናቸው በአንተ እጅ መሆኑን አውቀዋል። ለማንኛውም ጥንቃቄ አድርግ። ክሪዮን አሁን ይመጣል። ምክንያቱም አንተን አግባብቶ በመውሰድ በቴቪዝ ድንበር ላይ ሊያስቀምጥ ይፈልጋል። ለመዝመት ጦር ያደረጀ እንደሆነ እየተወራ ነው። ወሬ ብቻ መስለኝ አንዳች ማት ከፊት ለፊት ይታየኛል። ላንተ ግን አማልክቶቹ እንደሚራሩል ተስፋ አድርጋለሁ። ምክንያቱም አዲስ ትንቢት ተናግረዋል። አዎ
አባዬ ትንቢቱም የሚለው የቴምብ ሰዎች ህይወታቸው ታተርፍላቸው ዘንድ የሚጠይቁበት ጊዜ ይመጣል ነው። የሚያከብሩም አሁን ነው። ግን ለማንኛውም አባዬ ለማንኛውም ጥንቃቄ አድርግ። ክሪዮን አሁን ይመጣል። ፈቅሪንጃ እኔ እንዳራሴ ሐሳብ የሆነ ተጫዎቹ አለው ይያስባለሁ ከፍርሃት ውጪ ማለት ነው። ድምጽ ብቻ ነው ድምጻላት አንዱ ነገር ድምጻላት ስሙቱን በተወሰነ መልኩ አውቃለሁ። ነርቨስነቷ ግን ሁሉን ነገር ከበራረቀ ሌሎችም ነርቨሶች ናቸው። አሁን እቺም እኮ በጣም ነርቨስ ነበረች። እቺ ነርቨስ ናት ግን አትሊስት የሆነ ነገር ይችላል። ስለዚህ የሆነ ነገር ያላት እቺ ነው ምንም ይላል እዚህ ነው። አንተ ሰው ማደፍ ካለበት አይ እሱ ይያደል ምክንያቱም መጨረሻ የሆነ ነገር ስለያዩታል። አይ መጨረሻ ላይ ለሌላ ተወዳዳሪ ለሌላ ተወዳዳሪ እሺ ስለዚህ እነን ያጂ በቃ እሺ እሺ በለሽ መዳን አልፋለሁ። ግን የተሰጣችሁን እንትን በደንብ አልሰራችሁ እነቱን ለመናገር ምንም ስሜቱም የለም ምንም የለም። ግማሾቻችሁ ዲያሎግ ይጠፋባችኋል። ዲያሎጉን የምታውቁት ከስሜቱ ውጭ ናችሁ። ለምን እንደሆነ እንደዛ የሆነው አላውቅም። ምክንያቱም ከዚህ በፊት በመጀመሪያው ዙር ላይ ያንዳንዱ ነገር እየተነገራችሁ ምን ማድረግ እንዳለባችሁ ከዛ በኋላ ኦሪንቴሽን ተሰጥቶ አይደለ ለዚህኛው ዙር የመጣችሁት። ግን በጣም ይሄኛው ግሩፕ በጣም ደካማ ነበር እነቱን ለመናገር ከነበረው እንዶም ከናንተ በፊት የነበረው ግሩፕ በጣም ከባድ ነበር የተሰጣቸው እንትን ቴክስት። እሺ ለማንኛውም ወደ ውጤቱ እናልፋለን። ስንት ልጅ እንዳለፈ ከናንተ ውስጥ ስንት ልጅ እንደወደቀ አልነግራችሁ። እሺ ቤተሌ ማሳየና ዮርዳኖስ ደጀኔ እስኪ ወደፊት ነው። ቤተሌ ማሳየና ዮርዳኖስ ደጀኔ የሁለታችሁም እንዲ ጥሩ ነው ብሎ ለመናገር ከባድ ነው። ግን ከውድድር ስለሆነ የተሻለውን ለመውሰድ ነው የሞከርነው። ዮርዳኖስ ሞክረሻል ደና ነው። ግን በደንብ ስሜቱን አልሰራሽውም። ቢሆንም ግን ያንቺ የተሻለ ስለሆነ ወደሚቀጥለው ዙር አልፈሻል። ቤተልሔም ግን ወደሚቀጥለው ዙር አላለፍሽም። ይሄ ማለት ግን ከወደፊት አትሞክሪ ማለት አይደለም። ጥሩ ስሜት ነበረሽ፣ ግን ድምጽሽ በጣም የሞተ ነበር፣ በጣም ተደናግጠሽ ነበር፣ ምንም አልሰራሽም። ለዛ ነው ሌሎቻችሁም ለሚቀጥለው ራሳችሁን ዝግጁ አድርጉ ለሌላ ዙር ለመወዳደር ለሌላ ጊዜ። ከሶስታችሁ ውስጥ አከራካሪ የነበረው የአይን አለም ነው። ክራለች ግን ዲያሎግ ጠፋባታል። ነርቨስ ነበረች ምናምን ሶ ትለፍ አትለፍ የሚል ክርክር ውስጥ ገብተን ነበረ፣ ግን አልተሳካም እና ሶስታችሁም ወደሚቀጥለው ዙር አላለፋችሁ። ለሌላ ጊዜ በደንብ ተዘጋጅታችሁ ለውድድር ትመጣላችሁ ማለት ነው። አንድ ሰው ብቻ ነው ከመካከላችሁ ወደሚቀጥለው ዙር ያለፈው። እሺ እናመሰግናለን።